ውድ ተማሪዎች እንደምን አላችሁ? እኔ ደህና ነኝ። በዚህኛው ቪዲዮ ስለ ዳይሬክት ኤንድ ኢንቨርስ ፕሮፖርሽናሊቲ እናያለን። ከዚህ በፊት ባለው ቪዲዮ ስለ ፕሮፖርሽናሊቲ አይታችኋል። እንዴት ነው ፕሮፖርሽናሊቲ? ከፕሮፖርሽናሊቲ በፊት ስለ ሬሾ፣ ከሬሾ የቀጠለ ነው ፕሮፖርሽናሊቲ። ፕሮፖርሽናሊቲ ሁለት ሬሾዎችን በእኩል ይሆናል ምልክት ስናገናኛቸው ነው። ጥያቄዎችን ሰርተናል፣ ፕሮብሌሞችን ሶልቭ አድርገናል። ለምሳሌ ቁጥሮች ሚስ ቢደረጉ ያልተሰጡ ቁጥሮችን እንዴት ፕሮፖርሽናል ከሆነ ማወቅ እንደምንችል፣ ፕሮፖርሽናል ናቸው አይደሉም የሚለውንም ክሮስ ቼክ ያደረግንበት ቪዲዮ ከዚህ በፊት አለ። ያላያችሁ ያንን ሄዳችሁ ማየት ትችላላችሁ። በዛሬው ቪዲዮ ግን ዳይሬክት እና ኢንቨርስ ፕሮፖርሽናሊቲ እናያለን። ምንድነው ከስያሜው ዳይሬክት ማለት ቀጥተኛ ሪሌሽን ያላቸው ናቸው። ፕሮፖርሽናሊቲ የምንለው ዳይሬክት ፕሮፖርሽናሊቲ ቀጥታ የሆነ ሪሌሽን ያላቸው፣ አንዱ ሲጨምር ሌላኛው የሚጨምር ከሆነ ሁለቱ ሪሌሽናቸው ቀጥተኛ ነው፣ ዳይሬክት ነው። ነገር ግን አንዱ ሲጨምር ሌላኛው የሚያንስ ከሆነ ወይም እየቀነሰ የሚሄድ ከሆነ ኢንቨርስ ፕሮፖርሽናሊቲ እንለዋለን። ከዚህ በፊት ባለው ግሬድ እንዳያችሁ መጽሐፉ ይናገራል። From grade 6 mathematics lesson, you have learned about the type of proportion. ከዚህ በፊት ስለ type of proportion ተምራችኋል። direct እና inverse proportionality እንዳያችሁ ይናገራል in their informal definition። ስለዚህ ስለነሱ ብዙ ማብራራት አይጠበቅብኝም፣ ተምራችኋል። Now in this subtopic you revise more about direct and inverse proportionality. in the revision ነው ወይም እንደ ክለሳ ነው የሚሆነው። ስለዚህ ማጣጣም ትችላላችሁ ማለት ነው። A ላይ direct proportionality. Can you define a direct proportionality by your own word? በራሳችሁ ቃላት መግለጽ ትችላላችሁ ወይ? direct proportionality ምንድነው? ስለዚያ የምታውቁትን ነገር መጻፍ ትችላላችሁ። Question number 2. Y varies directly proportional with x. X እና y ያላቸው ሪሌሽን ቀጥተኛ የሆነ ዳይሬክት ሪሌሽን ያላቸው። If x is 5, then y is equal to 12. Zeros, find the value of y when x is 7.5. x 5 እያለ y 12 ነበር። እዚህ ጋር ሪሌሽኑን ማወቅ እንችላለን። 5 እኩል ይሆናል ስንት ጊዜ 12 ነው የሚሆነው? k times 12 ማለት ነው። ዳይሬክት ፕሮፖርሽናሊቲ እንደዚህ ማገናኘት እንችላለን። ስለዚህ k ማወቅ እንችላለን። x ደግሞ ከ5 ወደ 7.5 ካደገ 12 ወደ ስንት ነው የሚያድገው የሚለው ነው እየተጠየቀው። በዚህ መሰረት ቀጥታ መስራት እንችላለን። 5 ለ12 ወይም በዚህ በሪሌሽንም መስራት እንችላለን። እኩል ይሆናል አሁን x ከ5 ወደ ስንት ሄዷል? 7.5 ሄዷል ማለት። ስለዚህ ቦታውን ብቻ መርሳት የለባችሁ። ስለዚህ የተፈለገው y ነው ማለት ነው። ከዚህ equation we can find the value of y simply by crossing 5 ጊዜ y proportional እንዲሆን 5 ጊዜ y 5y ይሆናል እኩል ይሆናል 12 ሲባዛ 7.5 12 ሲባዛ 7.5 y ብቻውን እንዲቀር ለ5 እናካፍላለን ማለት ነው። ለ5 እናካፍል y ብቻውን ይቀራል 12 ለ5 12 ሲባዛ 7.5 ሲካፈል ለ5 ይሄንን በካልኩሌተር መጠቀም እንችላለን። 12 ሲባዛ 7.5 ሲካፈል ለ5 18 ይሆናል ማለት ነው። ዋያችን 18 ይሆናል because እዚህ ጋር y x አድጓል ከ5 ወደ 7.5 y ማደግ አለበት ወደ ሆነ ቁጥር። ያ ማለት ቀንሶ ቢሆን አንሰላችን ልክ አይደለም because direct proportion ስላለ ጥያቄው y varies directly proportional ስለሚል ማለት ነው።
B ላይ the value of x when y is 84 so አሁን ደግሞ የምንፈልገው x ነው so ሪሌሽናችን የመጀመሪያው 5 ለ12 5 ለ12 እኩል ይሆናል x አሁን እየተፈለገ ያለው x ሲካፈል ለ84 so በክርክሮስ 5 ጊዜ 84 እኩል ይሆናል 12 ሲባዛ x ማለት ነው so x ብቻውን እንዲቀር ለ12 እናካፍላለን በሁለቱም ዳይሬክሽን then 5 ሲባዛ 84 ሲካፈል ለ12 እኩል ይሆናል x so x ብቻውን ይቀራል ማለት ነው so ሲምፕሊፋይ ማድረግ እንችላለን 12 በ4 3 84 በ4 21 21 ለ3 7 ጊዜ 5 35 so 35 እናገኘዋለን ማለት ነው so x አችን ከ5 ወደ ስንት አደገ ወደ 35 y አችን ከ12 ወደ 84 አደገ ማለት ዳይሬክት ፕሮፖርሽናሊቲ ነው okay question number 3 if y is directly related with x is directly proportional to x and when x is 6 then y is 24 direct ነው አሁንም ሪሌሽናቸው x 6 እያለ y ስንት ነበር 24 ነበር so find the constant of proportionality ኮንስታንቱን መፈለግ ትችላላችሁ ያ ማለት x equals to k times 24 ሲባዛ 24 so when y ማለት y so ስንተካው x አችን ስንት ነው 6 እኩል ይሆናል k times 24 k ብቻውን ቢቀር ለ24 እናካፍላለን ከስንት ይሆናል 6 ሲካፈል ለ24 6 በ6 1 ነው 24 በ6 4 so 1/4 this is the constant of proportionality okay ሌሎችንም መስራት ትችላላችሁ question number 4 p is directly related with q if p is 15 ቢሆን and the constant of the proportionality is 2 ቢሆን q ስንት ነው የሚሆነው so 15 እኩል ይሆናል 2 ጊዜ q ማለት ነው 2 ጊዜ q so q አችን ስንት ነው 7.5 ይሆናል ማለት ነው okay so በዚህ መልኩ መግለጽ እንችላለን ሌሎችም እዚህ ጋር ያሉትን ስሯቸው so ቀጣዩ ምንድነው b ላይ inverse proportionality የዳይሬክት ተቃራኒ can you define an inverse proportionality by our words በራሳችሁ ቃላት ስለ inverse proportionality መግለጽ ትችላላችሁ ወይ ነው የሚለው so ከዚህ በፊትም ስለተማራችሁ መግለጽ ትችላላችሁ ሁለተኛ x is inversely proportional to y so if x is 15 ቢሆን then y is 10 find y when x is 20 equation እናውጣለት x 15 እያለ y ስንት ነው 10 so 15 እኩል ይሆናል k times the constant k times inverse ማለት 1/10 ነው የሚሆነው 1/10 ከስር ነው የሚሆነው so k መፈለግ እንችላለን ማለት k which is equal to 15 ሲባዛ 10 150 ይሆናል ማለት okay another find y when x is 20 x አችን አሁን ስንት ነው 20 which is equal to 150 ሲባዛ
1 over y is inversely ስለሆነ 1 over y so በክልክሎሲግ yን ከ20 ጋር አባዝተን 20 times y which is equal to 150 y ብቻውን እንዲቀር y which is equal to 150 divided by 20 which is equal to y 10 0 ሲያጠፋ 15 ለ2 7.5 ይሆናል። the value of y when x is 20 x ለምሳሌ 15 እያለ 10 ነበር ከ15 ወደ 20 ሲያድግ ይሄ ደግሞ መቀነስ አለበት ከ10 ወደ መጣ ወደ 7.5 ምክንያቱም ኢንቨርስ የሆነ ፕሮፖርሽን ስላለው ስላላቸው አንዱ ሲጨምር አንዱ የመቀነስ ባህሪ ያለው question number 3 the values of w is inversely proportional to m ለm inverse የሆነ proportional ያለው if w is 8 then m is 25 what is m when w is 20 so በተመሳሳይ ይሄንንም እንሰራዋለን ማለት ነው so w አችን 8 እያለ k እንፈልግ k times m አችን 1 over 25 m 25 ስለሆነ inverse ማለት ከታች ነው የሚሆነው so k ስንት ይሆናል k which is equal to በክሊክሎስ 8 ጊዜ 25 so k is equal to 8 ጊዜ 20 160 ሲደመር 8 ጊዜ 5 40 160 እና 40 200 k is equal to 200 so ቀጣይ ጥያቄያችን ምንድነው what is m ነው የተጠየቅነው when w is 20 w አችን 20 which is equal to k አችን ታውቋል 200 times 1 over m so በክልክሎስ m ነው ወደዚህ ብናመጣ 20 ደግሞ ወደ ታች ይመጣል ማለት ነው so ወይም 20 ጊዜ m which is equal to 200 so m ብቻውን እንዲቀር ለ20 እናካፍላለን m ብቻውን ሲቀር 200 ሲካፈል ለ20 m which is equal to 10 so እዚህ ጋር ፕሮፖርሽኑን ማየት እንችላለን w 8 እያለ m አችን 25 ነበረ w ከ8 ወደ 20 ከፋለ m ደግሞ ከ25 ወደ ታች መውረድ አለበት መቀነስ መቻል አለበት ስለዚህ 25 ወደ 10 መጣ ማለት ነው ስለዚህ አንሰራችን ወደ እውነተኝነት መጠጋት መቻል አለበት ማለት ነው okay question number 4 150 men working in a factory produce 600 articles in 15 working days how long it will take for 50 men to produce the 6000 articles now 100 men to produce the 6000 articles እዚህ ጋር ጥያቄው ምንድነው 150 ሰዎች 150 ወንዶች ይላል ወንዶች ናቸው የሚሰሩት ይሄንን ያህል አርቲክል ለመስራት 15 ቀን ይፈጅባቸዋል ማለት 150 ሰዎች so 50 ከሆኑ ስንት ቀን ይፈጅባቸዋል በተመሳሳይ ስራው ተመሳሳይ ነው ቀኑ ይጨምራል ያንሳል ምክንያቱም ሰው ሲያንስ የስራው ረጅም ጊዜ ይወስዳል ማለት ሰው ያነሰ ሲሄድ ቀኑ ይጨምራል ስለዚህ ኢንቨርስ የሆነ ፕሮፖርሽን ያላቸው ይሄ ፕራክቲካል መሬት ላይ ያለ ሁኔታ 150 ሰዎች በ15 ቀን የሚጨርሱ ከሆነ 50ዎቹ ደግሞ ከ15 ቀን በላይ ነው የሚወስድባቸው ስለዚህ የሚሰሩት ስራ ተመሳሳይ ስለሆነ 150 እኩል ይሆናል k times inverse proportion ስለሆነ 15 እንላለን ማለት ነው ስለዚህ k ካገኘን ቀላል ነው የሚሆነው
so k ማለት k which is equal to በክል ክሮስ 150 ሲባዛ 15 which is equal to 15 ጊዜ 15 ወይም 10 ጊዜ 150 1500 5 ጊዜ 100 500 5 ጊዜ 5 50 250 250 ሲደመር 5 ጊዜ 0 0 ስንት ይሆናል 1500 እና 500 2000 ነው 2250 2250 ይሆናል ኬያችን ኦኬን ካወቀን ለ50 ሰዎች ስንት ቀን እንደሚፈጅ 50 እኩል ይሆናል 2250 ታይምስ 1 ኦቨር n ወይም ዴይ ከሆነ d ብንል ሞል ይቀርባል ሶ በክልክሎት d is equal to 2250 ሲካፈል ለ50 ሶ 0 ን ያጠፋል which is equal to 20 ለ5 0 ላጥፋ ተጣፋ ማለት ነው 22 ለ5 4 ጊዜ 5 20 2 ይቀራል 25 5 ለ5 5 ጊዜ ደርሷል ስለዚህ ለ50 ሰዎች ስንት ቀን ይፈጃል 45 ቀን ምክንያቱም ለ150 ሰዎች 15 ቀን ከፈጀ ለ50 ሰዎች 45 ቀን መፍጀቱ ፌር ነው ማለት ነው ለ100 ሰዎችስ እዚህ ጋር 100 ማድረግ ማለት ነው ለ100 ሰዎች እኩል ይሆናል 2250 ሲባዛ 1 ሲካፈል ለዲ አልታወቀም ምን ያህል ቀን እንደሚፈጅባቸው ሶ በክልክሎት d is equal to 2250 ሲካፈል ለ100 so which is equal to 100 so 2 ወደዚህ ስንመጣ 22 ቀን ከግማሽ ነው days ይፈጅባቸዋል 22.5 days 22 ቀንና ግማሽ ቀን ማለት እስከ 6 ሰዓት ወይም እስከ ግማሽ ቀን ድረስ ይወስድባቸዋል ኦኬ ሶ እዚህ ጋር ለ150 ሰዎች 15 ቀን ከፈጀ ለ50 ሰዎች 45 ቀን ለ100 ሰዎች 22.5 ሶ በ150 እና በ50 ማለት 100 ሰዎች አሉ ሶ 22.5 መሆኑ ፌር ነው ማለት ነው ሶ በዚህ መልኩ ልንሰራው እንችላለን ቀሪውን አምስተኛ ጥያቄ x equals to a plus b plus 4 and a is directly proportional to y square ቢሆን b is directly proportional inversely proportional to y ቢሆን when y is equal to 2 x is 18 and when y is equal to 1 then x is minus 3 find x when y is 4 so ይሄንን መስራት ትችላላችሁ ምንድነው የተሰጠው so እዚህ ጋር ያለው proportion ማወቅ ነው x is a plus b plus 4 ቢሆን a proportional a direct ነው proportional to y square ቢሆን b is proportional to or inversely proportional to y ቢሆን so በy ቦታ 2ን እንከተዋለን በx ቦታ ደግሞ 18ን እንከተዋለን so ለምሳሌ በa ቦታ a is equal to some constant አለ then times y square y-አችን ስንት ነው በመጀመሪያው ዙር a k1 ብንለው በኋላም ሌላ ስላለ k1 times y square ማለት 2 ጊዜ 2 4 ይሆናል ማለት
አራት ይሆናል። ስለዚህ አራት ጊዜ k1 ይሆናል ማለት አራት ጊዜ k1 ቢት ቢ ደግሞ b which is equal to k times 1 over 2 1 over y ስለሆነ 1 over y ደግሞ 2 ነው 1 over 2 ይሆናል። ሶ ከዚህ b equals to k1 over 2 ማለት ነው። እዚህ ጋር k1 ማለት እንችላለን k1 over 2 ኦኬ ሶ ይሄኛው በy ቦታ ተካል ሶ ሌላኛው 18 x 18 ነው እዚህ ጋር 18 የምንተካው 18 እኩል ይሆናል ስንት ነው 4k1 4k1 ፕላስ b ያችን ደግሞ k1 over 2 k1 over 2 then plus 4 ደግሞ ቁጥር ነው ሶ አንድ ኢኩዌሽን አገኘን ማለት አንድ ኢኩዌሽን አገኘን ሌላኛው ደግሞ when y is 1 x is minus 3 ስለዚህ ያችን እንዴት ነበረ a which is equal to k times y square k2 ሌላኛው ስቴፕ ስለሆነ k2 times y square 1 square ማለት 1 ነው ራሱ then b ደግሞ b which is equal to k times 1 over y so k2 times 1 over y ማለት 1 over 1 ይሆናል so b is equal to k2 ብቻ ይሆናል ማለት k2 ኦኬ ሶ በa እና በb ቦታ ተክተን x አችን ስንት ነው የሚሆነው -3 እኩል ይሆናል a ስንት ነው k2 b k2 plus 4 ሶ ይሄም ደግሞ ሌላ ኢኩዌሽን ነው ሶ k1 እና k2 እንፈልጋለን k1 እና k2 አሁን ሳይመልተኒየስ ኢኩዌሽን ነው assume ለምሳሌ k1 ኦኬ k2 so I mean እዚህ ጋር k1 for a ቢሆን k2 ደግሞ ለእንትን ነው የሚሆነው ለb ምክንያቱም የተለያየ ፕሮፖርሽን ስለሆነ 2 over 2 so ይሆናል so k1 k2 k1 so for example k1 ከዚህ እንዲጠፋ ከፈለግን ይሄንን በስንት ማብዛት አለብን በ4 ከዛን ሁለቱን ኢኩዌሽን አንድ ላይ እንደምራለን so በ4 ሲባዛ በ4 ይባዛ ኢኩዌሽን ምን ይሰጣል -4 times -4 -3 ማይነስ የነበረው ፖዚቲቭ 12 ይሆናል እኩል ይሆናል -4 k1 -4 k2 plus
plus 4 times minus 4 minus 16 ይሆናል። ሶ ይህንን ቁጥር ቀጥታ ከላይኛው ጋር መደመር እንችላለን። ሶ ከታች 18 ሲደመር 12 30 ይሆናል። እኩል ይሆናል minus plus 4k1 minus 4k1 0 ይሆናል። k2 over 2 minus 4k ማለት እሺ ይሄንን በሁለት ቢባዛ ዲኖሚኔተሩ ስለሚለያይ k2 over 2 minus 4k2 በሁለት 8 ይሆናል። ሶ k2 minus 8 ማለት minus 7 k2 over 2 ይሆናል። plus 4 minus 60 minus 12 ይሆናል። minus 12 ይሆናል። ሶ አሁን k2ን መፈለግ እንችላለን። ከዚህ 30 ሲቀነስ 12 ሲቀነስ ወደዚህ ፕላስ ይሆናል። ሶ 30 ሲደመር 12 42 ይሆናል። እኩል ይሆናል ማይነስ 7 k2. So k2 is 42 divided by minus 7. So 42 ለ7 6 ጊዜ. So k2 is equal to minus 6 minus 6. Another k2 እንደዚህ ከሆነ በk2 ቦታ ብንከተው 18 እኩል ይሆናል 4k1 minus 6 ነው k2 በዚህ ቦታ ብንከተው minus 6 divided by 2 then plus 4 so 18 እኩል ይሆናል 4k1 minus 3 ይሆናል minus 3 እና plus 4 plus 1 ይሆናል so rearrange ብናደርግ 18 ሲቀነስ 1 17 ሲካፈል 4 እኩል ይሆናል k1 ይሆናል ማለት ነው። ሶ k1 እና k2ን ካወቅን then በእነሱ ቦታ ተክተን እዚህ ጋር xን መፈለግ እንችላለን። ሶ ለምሳሌ a-ያችን ስንት ነው? a is equal to 4 times k1 ይታወቃል። then y በy ቦታ so a times a which is equal to k-ያችን ስንት ነው? k1 is 17 divided by 4 times y ስንት ነው? y square እዚህ ጋር 1 square ነው የሚሆነው I mean 4 square እዚህ ጋር 4 ተሰጥቷል 4 square 16 ነው የሚሆነው so which is equal to 16 ሲካፈል 4 4 ነው 4 ጊዜ 17 4 ጊዜ 10 40 ሲደመር 7 ጊዜ 4 28 እኩል ይሆናል 68 a-ያችን እንደዚህ ነው b ደግሞ which is equal to k2 over 2 ነው I mean k2 over y ነው እዚህ ጋር k2 ነች
So B is which is equal to K2 አችን ስንት ነው? K2 is minus 6 divided by Y. Y አችን ስንት ነው? 4 which is equal to በሁለት minus 3 በሁለት ማለት ነው። So A እና B ካወቅን then X መፈለግ እንችላለን። then X which is equal to A plus B plus 4 which is equal to A አችን ስንት ነው? 68 B አችን minus 3 ሁለተኛ then plus 4 so ተመሳሳይ ዲኖሚኔተር እንዲኖራቸው ሌሎቹን በሁለት ማብዛት ነው። ይሄ ይቀራል which is equal to 68 ሲባዛ በሁለት 120 እና ኦኬ 16 136 ሲቀንስ 3 ሲደመር 8 so ይሄ ከላይ ነው ሲካፈል ለሁለት እኩል ይሆናል ከ136 2 33 ሲደመር 8 141 ሲካፈል ለሁለት 141 ሲካፈል ለሁለት ይሆናል። so ይሄንን እናንተ ቼክ ማድረግ ትችላላችሁ። x እንደዚህ መምጣት አለመምጣቱ ወይም 7.5 ይመጣል ይላል። ኦኬ so ቼክ ማድረግ ትችላላችሁ። እዚህ ጋር የተሳሳተው ቁጥር ካለ አንድ ኦኬ እዚህ ጋር የተሳሳተው አለ -7 K2 over 2